ምኞት ክፍል ስድስት ሚኪ ቀና ሳይል ደብዳቤውን አንብቦ እንደጨረሰ እዛው እንዳቀረቀረ የሚለውን ነገር አጣ። ምን እንደሚያደርግ ወዴት እንደሚሮጥ ግራ ገባው። ትንሽ ቆየና ስልኩን በማውጣት ምኞት ጋር ደወለ። ስልኩ አይሰራም። ሚኪ ሲም ካርዷን ሰብራ ከጣለችው 2 ቀን ሆኗታል። አንብቦ እንደጨረሰ ጽናት አጠገብ መጥቶ ተቀመጠ። ጽናት እህቴ አላት እንባባ ቀደሩ አይኖቹ ካቀረቀረበት ቀና ብሎ እያያት። ወይ ሚኪ አለችው ከተቀመጠችበት ተነስታ ወደ እሱ ተጠጋች። እኔ እኮ ከሃዲና እማረባ ሰው ነኝ። ለእህቴን ጎድቻታለሁ። ችኩል ባህሪ ፍቅሬንም ደስታዬንም አሳጥቶኛል። ሰው ሁኜ ተፈጥሬ አውሬ ያደረገኝ ምን ይሆን? ምን ይሆን ጽኑዬ? አንቺና ብሩኬ የማታውቁት ለራሴም ከቶ ያልገባኝ ሌላ የአውሬነት ባህሪ አለኝ። ጽኑዬ ለበደልኩት በደል ቅጣቴ ዛሬ መቀበል ጀምሬያለሁ። ግን ቅጣቴ ረዘመና የበደልኳትን ይቅርታ ጠይቄ የማይፈታ እንዳይሆን ጸልይልኝ ጽኑዬ። እኔም የማላውቀው ሌላ ማንነቴ በፈጸመው በደል አንቺም እኔም የማናውቀው ትክክለኛው ማንነቴ እየተቀጣ ነው። ሰው እንዴት መንፈሱን የሚያጠግብ የፍቅር ረሃቡን ገፍቶ ለጊዜያዊና ለስሜታዊ የስጋ ረሃቡ ቅድሚያ ይሰጣል? እኔ መማርና ትልቅ ቦታ መድረስ ስሜቴን ለመግዛት ተው፣ ተረጋጋ፣ ይሄን ልክ አይደለም በማለት ለጸጸት ከሚዳርግ መንገድ መቆጠብ ካልቻለ የእውቀት ጥቅሙ ምኑ ላይ ነው? ዛሬ አውቃለሁ ተምሬያለሁ እያሉ አካሄዳቸውን ሁሉ ለስህተትና ለጸጸት ከተጋለጡ እውቀታቸውንም ጭንቅላታቸው ላይ ሳይሆን በተሰጣቸው ሰርተፍኬት ላይ ብቻ ካስቀመጡ ሰዎች ተርታ መሰለፌን አረጋግጫለሁ። በዚህም ሁኔታ አልነበረም ስለ ምኞቴ ልነግራችሁ ያሰብኩት፣ ግን ሁሉም የኔ ጥፋት ነው አለና ስለ ምኞት እና ስለ እሱ ያለውን እውነት ከጅምሩ ጀምሮ አወራላቸው። አይዞ ሚኪዬ፣ ሁሉም ነገር በጊዜ ይስተካከላል። አንተ ግን መረጋጋት አለብን። ልጅቷን የምታገኝበትን መንገድ፣ ነገሮችን ዳግም የምናስተካክልበት መንገድ ማሰቡ ነው የሚሻለው። ያለፈው አልፏል ሚኪዬ አለችው። እስሩ ገብታ በስስት እያየችው፣ ማስተካከል ያለብኝ እኔው ራሴ ነኝ። ምኞቴን በሁለት ቀን ውስጥ አሳቀቄ እንዳባረርኳት ከገባችበት ፈልጌ አመጣታለሁ። የኔ ምኞት፣ የኔ ስስት ማንንም ስለማታውቅ ወደ ሀገሯ ከመመለስ ውጭ የትም ልትሄድ አትችልም። ብሩኬ የት ነው ሀገሯ? አለው ጽናትን ወደ ጎን እያየ። ድሬዳዋ ነው። የትም ቢሆን የኔ ልዕልት ሄጄ ይቅርታ ጠይቄ አመጣታለሁ። ሳሊዛት እንደማልመለስ ቃል ገባለሁ አላቸው። ብሩኬ ቢያንስ ጽናት እንደማይሳካላት በማውቁ የሰማው ነገር እጅግ አስደስቶታል። ግን ብሩኬ ደብዳቤውን በምን ልካው ነው? አንተ ጋ እንዴት ዛሬ ደረሰ? አለው ሚኪ። ብሩክን ደብዳቤው እጁ ላይ እንደቆየ ብታውቅ ማን ሰጠው የሚለውን የጽናትን ጥያቄ ነበርና መልሱን ለመስማት ቀና አለች። ዛሬ እዛ ኮንዶሚኒየም አረፍ ለማለት ሄጄ ነበር። እዛ አስቀምጣልን ሄደችው። ሳገኘው ከላይ አድራሻ ስላልነበረው ከፍቼ ሳነበው ነው ለአንተ መሆኑን ያወቅኩት። ወዲያው ይዤልህ መጣሁ አለውና ቀድሞ ያዘጋጀበትን ሚኪ ካጠገባቸው የማብረር ውሸት ነገረው። ሄዳለች ማለት ነው የኔ ምኞት? ነገሩ ሂጂ ብዬ አባረርኳት ራሴ። ማናለኝ ብላ እዚህ ትቀመጣለች? ምን አለ ምኞቴ፣ ደብዳቤሽን ከቁልፉ ጋር በትንሹ ልከሽ ቢሆን ምን ነበረበት? አለና ብቻዬን መሆን ስለምፈልግ እዚሁ ጠብቁኝ፣
መጣ ብሏቸው ሲወጣ ጽናት በብሩኬ ውሸት አንጀቷ ቢቃጠልም ምንም ማለት አልቻለችም። ልትከተለው ስትነሳ ብሩክ ተይ ውስቲ ጽኑ ብቻዬን ልሆን አለኩ አላት። እጇን ያዝ አድርጎ በብስጭት መንጭቃው ተመልሳ ቁጭ በማለት ወደ መሬት አቀረቀረች። ሚኪ እንደወጣ ብሩኬ ከተቀመጠበት ተነስቶ ወደ ጽናት ተጠግቶ ተቀመጠና ይገርማል አለ። ዝም አለችው። እውነቱን ለመናገር ለሁለቱም በጣም አዝኛለሁ አለ። አሁንም መልስ አልሰጠችው። እና ምን አሰብሽ ጽኑ እያለ በተደጋጋሚ ስጠይቃት በንዴት ዝብር አለችና ይኸውልህ ብሩኬ፣ ፍቅር ማለት እኮ ካፈቀርነው ሰው ጋር ለመሆን ካልተሳካልን የምንቀጥለው፣ ካልተሳካልን ከተሳካልን ደግሞ የምናቆመው በእኛ ቁጥጥር ስር ያለ መኪና አይደለም። ሚኪን የማፈቅረው እኔ ስለሚሆን ብቻ ይመስልሃል? ፍቅር ከመቀበል ይልቅ መስጠትን የተላበሰ ቅዱስ መንፈስ ነው። ገባ? እሱ ሌላ የሚያፈቅራት ሴት ስላለች ብቻ ጠላሁት የምልህ መስሎ ከሆነ ተሳስተሃል ስትለው አፈጠጠባት። ሚኪ የኔ ሆኖ ደስተኛ እንደምሆን እርግጠኛ ስለሆንኳን ነበር የሚያፈቅርኩት። እንኳን በሱ ነገ በህይወቴ ኖሬ ማፍቀሬን እንደምቀጥል እርግጠኛ ለመሆን ሰዋዊ ባህሪ አክሚል ነው። አሁንም ቢሆን ምንም የሚቀየር ነገር የለም። እኔ ማፍቀርን እንደ ሽንፈት ከሚቆጥሩ ሴቶች መሀል አይደለሁም። ማፍቀር መታደል ነው። ይሄ ነው የሚሰማኝ። ፍቅር ስስታም እንደሆነ አልክድም። እናም የኔ ብቻ ቢሆንልኝ ደስ አይለኝም አልልም። ነገር ግን ካፈቀርኩት ድረስ ለራሴ ደስታና ፍላጎት ከምጨነቀው ባልተናነሰ ለእሱ ደስታና ፍላጎት እጨነቃለሁ። በዚህ ሰዓት የእሱ ደስታና ፍላጎት ምኞት ናት። እሷን እያፈቀረ ከኔ ጋር ከሚሆን እኔ ብቻዬን እያፈቀርኩት ከእሷ ጋር ሆኖ ደስተኛ ቢሆን እመርጣለሁ። ከምንም ነገር በላይ ወንድምነቱን ማጣት አልፈልግም። ምኞትን እንዲያገኛት ደስተኛ እንዲሆን ከአጠገቡ በመሆን እደግፈዋለሁ። አሁንስ ተመለሰልህ ብሩኬ ስትለው ከመሳቅና ከመቅበጧ ውጪ እንዲህ ተናዳ በእልህና በሲቃ ቁም ነገር ስታወራ አይቷት ስለማያውቅ ጭራሽ ቁጣና በንዴቱ በርዶ ምንም መልስ ሳይሰጧት ትቷት ወጣ። ሚኪ ከቤት እንደወጣ ብዙ ርቆ ሳይሄድ እዛው አካባቢ ጨለም ያለ ቦታ ፈልጎ ተቀመጠና እንደ እብድ ብቻውን ማውራት ጀመረ። ስልኩን አውጥቶ ከፈተ። ከፌስቡክ ላይ ምኞቱን ፎቶ እያየ አይ ፎቶ ክፋት፣ ሰው ሲከፋ አብረህ አለመከፋት፣ የላይ ላዩን እንጂ የልብ ስብራቱን አለማሳየት። ምኞቴ ለ3 ዓመት ባዘን በእንስታ ባል ክፋት ስትጠበስ፣ አሁን ደግሞ በእኔ ምክንያት ልቧ ተሰብሮ፣ አንተ ፎቶ ግን ዛሬም ይህን ፍልቅልቅ ፊቷን ይዘህ ደስታዋን ታበስራለህ። ነገሩ አንተ ምን አለብህ? አይበለውና ብትሞት መሳቅህን አታቆም። ፌስቡክ ላይ እንዳማረብህ ቁጭ ብለህ እች ልጅ ጓደኛዬ አድርጎ እያልክ ማወጅህን አታቁምም። ይቀበጣጥራል። የሚያወራውን ለራሱ ማያውቀውም። ለማንኛውም ምኞቴ ልረዳሽ ስላልቻልኩኝ ይቅርበኝ አለና ትንሽ ተቀምጦ ወደ ቤት ሲገባ ብሩኬ በረንዳ ላይ ቆሟል። ምን ነው ብርድ ላይ ያለው? አይ ምንም ሚኪ አለና ወዲያው እኔ ምለ ሚኪ፣ እስቲ ምኞትን ልያት ፎቶዋን ሞባይል ላይ አለ አለው። መልስ ሳይሰጠው ስልኩን በማውጣት ከፍቶ ሰጠው። ጽናት ብቻዋን ስለሆነች እንዲገባ ነገረውና ሚኪ እንደገባ ብሩክ ከሚኪ ስልክ ላይ የምኞትን ፎቶ ሁሉንም ወደ ራሱ ስልክ ማስተላለፍ ጀመረ። አስተላልፎ እንደጨረሰ አሁን በዚህ ሳምንት በምኞት ፎቶ ተጠቅሜ በምኞት ስም የውሸት ፌስቡክ አካውንት ከፍትና ናላችሁን አዞረዋል። ሚኪና ጽኑ ሰማችሁ?
ካካካካ ብሩኬ ምን እንደሚሰራ ምን አይነት የጭንቅላት ጨዋታ ተጫውቶ ሁለታችሁንም እንደሚበታትናችሁ የሚያውቀው ብሩኬ ብቻ ነው እያለ ሳቀ። ቀኑ ቅዳሜ ከምሽቱ አንድ ሰዓት ተኩል ሆኗል። ምኞት እቃ ቤቷ ውስጥ ቁጭ ብላ የተለያየ ቦታ ተበታትነ የተቀመጡትን ብርና ሳንቲሞች ሰብስባ አንድ ላይ በማድረግ የሞባይሏን ብርሃን ወደ ውጭ እንዳይታይ በመጠንቀቅ እየቆጠረች ነው። 549 ብር ከ35 መቶ ሳንቲም። ወይኔ እናት ያለች። ምንም እንኳን የቻለችውን ያክል ቆጠባ ብትጠቀምም ከሀገሯ ስትመጣ የነበራት ሚኪ ለመሳፈሪያ ብሎ የላክላት ብር እየተመናመነ በመምጣቱ ጨንቋት ወይ አዲስ አበባ ብርም እንደ ወንዶቹ ኢማን የለም አለች በምሬት። የሆነ ስራ ፈልጌ ካገኘው እንዴት ነው የሚሆነው? ፈጣሪ አንተ ታውቃለህ በማለት ወደ ጣራው ተመለከተች። በሀሳብ እንደተሰመጠች ኮቴ ሳይሰማት ከእሷ ጎን ያለው ተከፍቶ የማያት ክፍል ሲከፈት ሰማች። ለማዳመጥ ብትሞክርም የሚያወሩት ቻይንያ ስለነበር ምን እንደሚያወሩ መረዳት አልቻለችም። ከደቂቃዎች በኋላ ያንን ዘግተው በመውጣት አራት ተመሳሳይ ቁመትና አይን ያላቸው ቻናያን እሷ ወዳለችበት ክፍል ገብተው ትንሽ ከተንጫጩ በኋላ ሄዱ። ከሶስት ሰዓት በኋላ ከምሽቱ አራት ተኩል አካባቢ ኮቴ ሰማችና ተነስታ ወደ እቃ ቤቱ በር ተጠጋች። ወዲያው አንዲት ኢትዮጵያዊ ሴት፣ ቻይናዊ ወንድ ተያይዘው ገቡ። እቺ የባለፈዋ ሴት አይደለችም እንዴ? እሁድ እንደምትመጣ መስሎኝ ነበር አለች ለራሷ። ጊዜ ሳያጠፉ ወደ መኝታ ቤት ገብተው ትንሽ እንደቆዩ ከጎን ያለው ሌላኛው ክፍል ሲከፈት ሰማች። ምኞት አቅጣጫዋን ቀይራ ግድግዳ ላይ ጆሮዋን በመለጠፍ ከዛኛው ክፍል ድምፅ ለመስማት ብትሞክርም ከሽኩሽኩታ ውጪ ምንም መስማት አልቻለችም። ወዲያው መጀመሪያ ከልጅቷ ጋር የገባው ልጅቷን እዛው እንደተጋደመች ትቷት ወጣና የሳሎኑን በር ክፍቱን በመተው ከጎን ያለውን ክፍል በቀስታ አንኳኩቶ ከፍተውለት እንደገባ ሌላኛው ደግሞ እየተንደረደረ ልጅቷ ወዳለችበት መኝታ ቤት ዘሎ ገባ። የፈጣሪ አለ ልጅቷ ላይ እየተፈራረቁ እንዳይሆን ብቻ አለች። ዞር በልልኝ፣ አይሆንም ሚስተር ገሊ፣ እንደዚህ እንዴት? ልጅቷ መጮ ጀመረች። ምኞት ቀን ተማክረው የሄዱት አራቱ ቻይናውያን ልጅቷ ሊጫወቱባት እንደሆነ እርግጠኛ ሆነች። ከእግር ጥፍሯ እስከ ራስ ጸጉሯ ነዘራት። ቅይር አለች፣ እንደ እብድ አደረጋት። እጇ እየተንቀጠቀጠ ያስቀመጠችውን ዱላ አነሳች። ከእቃ ቤት ወጥታ መኝታ ቤት ውስጥ ካለው በጣም ደብዛዛ የራስጌ መብራት ውጪ ሳሎኑ ጨለማ ነው። ሳሎን ውስጥ ጥግ ላይ እንዳፈጠጠች ልጅቷ ያለ ፍላጎቷ አስገድዶ የተኛት ሁለቱ ቻይናውያን እየተጣደፈ ሱሪውን እያስተካከለ ሲወጣ አየችው። በንዴት የታችኛዋን ከንፈሯን በላይኛው ጥርሷ ነክሳ ያዘች። ከአራቱ መሀል ሶስተኛው ተረኛው ከጎን ካለው ክፍል መምጣት እንደጀመረ አብሬያት ሞታለሁ እንጂ አይኔ እያየ ጆሮዬ እያሰማ የአገሬ ልጅ ከዚህ በላይማ አትጫወቱባትም እናንተ ነጫጭባዎች እያለች ዱላዋን አስተካክላ ጠበቀችው። መኝታ ቤት ዘው ብሎ በመግባት ከልጅቷ ጋር መታገል እንደጀመረ ምኞት ወደ መኝታ ቤት በሩ በመጠጋት ጭንቅላቷን ብቻ ብቅ አድርጋ ስታየው ጀርባውን ለበሩ ሰጥቶ ልጅቷ ላይ ሰፍሮባታል። እንደማያት እርግጠኛ እንደሆነች ጊዜ ሳታጠፋ ተንደርድራ ዱላውን ጭንቅላቱ ላይ አሳረፈችበት። ከፍራሹ ጋር አጣብቆ የያዘውን የልጅቷን እጅ ለቆ ልጅቷ ላይ ተደፋ። ልጅቷ በተፈጠረው ነገር ይበልጥ ተደናግጣ ሰውየውን ወደ ጎን ገፍትራ በመነሳት እሪታዋን ልታቀልጠው ስትል ምኞት በፍጥነት ዱላዋን በመጣል አፏን አፍና
አደረገቻትም ያዘቻት። አይዞሽ እህቴ፣ አንቺን ለመጉዳት ሳይሆን ለመርዳት ነው የመጣሁት ካለቻት በኋላ አፏን በመልቀቅ ቶሎ ልብስሽን ለበሺ ከዚህ እንውጣ አለች። ልጅቷ ድንጋጤው ሳይለቃት እየተንቀጠቀጠች እሽቷን በጭንቅላቷ በመወዛወዝ ገለጠችላት። ልጅቷ ልብሷን እስከምትለብስ ምኞት ወደ በረንዳው በመሄድ ከጎን ያለው ቤት መዘጋቱን አረጋግጣ እንደተመለሰች ድምፃቸውን በማጥፋት ተያይዘው ወጡ። ደረጃውን ወርደው እንደጨረሱ ምኞት ቆይ ትንሽ እስክትረጋጊ እዚህ ጋር እንሆን አለቻትና ብዙም ሳይረቁ ጨለማ ውስጥ አንድ የተዘጋ ሱቅ በረንዳ ላይ ተቀምጠው ወደ ላይ ቢመለከቱ ምንም እንቅስቃሴ የለም። ልጅቷ ትንሽ እንደተረጋጋች ምኞት ቤትሽ ሩቅ ነው እንዴ? አሁን ሰዓቱ ስለሄደ ታክሲ ይገኛል አለቻት። ልጅቷ በላዳ ኮንትራት ይዤ እሄዳለሁ፣ ግን አንቺ ሴት ነው ቤትሽ አለቻት። ምኞት እዚሁ ሰፈር ነኝ፣ በአጋጣሚ ጓደኛዬ ጋር ለማደር ነበር እዚህ አንቺ ያለሽበት ህንፃ የመጣሁት። ድምፅ ሰምቼ ወደ ላይ ወጣው። ከዛ ምን እንደተፈጠረ እንደው እንዳወቅኩም በንዴት የማደርገው እንኳን አላቅም ነበር። ልጅቷ ወይኔ እህቴ ስላደረግሽልኝ በጣም አመሰግናለሁ አለቻትና ምኞት አንገት ላይ ተጠምጥማ እየተንሰቀሰቀች እኔ ድሃ ልጅ ነኝ፣ ቤተሰቦቻችንን የሚያስተዳድረው አባታችን በድንገተኛ አደጋ ሲሞት በሽተኛ እናቴና ሁለት ታናሽ እህቴን የማስተዳድር ኃላፊነት በእኔ ጫንቃ ላይ እየወደቀ ሴትነትና ውበቴን ተጠቅሜ ሳይሆን ከነ ክብሬ ዝቅ ብዬ በመስራት ያገኘሁትን ተካፍለ መኖር ጀመርን። የዛሬ ሁለት ወር አንድ ዘመዳችን ቻይናዎቹ የሚያስተዳድሩበት አንድ ፋብሪካ ውስጥ ስራ አስገባኝ። ደሞዝተኛ ስለሆንኩ እኔም ቤተሰቦችም ደስተኛ ሆነን፣ ግን የዛሬ ሁለት ሳምንት አካባቢ በማናውቀው ምክንያት ከድርጅቱ ሰራተኞች መቀነስ ጀመሩ። ለቤተሰቦቼ ባልነግራቸው ዛሬ ነገ እኔም ተባረርኩ እያልኩ በመጨነቅ እንቅልፍ አጣሁ። ብባረር ሌላ ስራ እስከማገኝ የምቆይበት ምንም ነገር የለም። ይሄ ዘመን ዘመድ ለዘመዱ የሚደርስበት ሳይሆን በጥላቻ የተነሳበት ጊዜ ስላልሆነ ይረዳናል ብዬ የማስበው ዘመድ የለም። እኛ ቤት አስር ብር እንኳን ንጉስ የሆነብን በችግር ብዙ አስከፊ ቀናቶችን አሳልፈናል። ከምንም ነገር በላይ የታናሽ እህቶች የተራበ ፊት ማየት ያሳምመኛል። በጭንቀት ከመፈንዳቴ በፊት እኔ የምሰራበት ክፍል ኃላፊ የሆነ ቻይናዊ ላናግረው ወሰንኩ። አናገርኩት። እኔም ከስራው ልቀነስ እንደምችል ነገረኝ። ያለሁበትን ሁኔታ በግልጽ ነግሬው ቢያንስ ስራ እስካገኝ እንድቆይ እንዲተባበር የለመንኩት። በዚህ ሰጥቶ መቀበል በበዛበት ዘመን ትብብር ብሎ ነገር እንደቀረ መቆየት ከፈለግኩ በምላሹ አንድ እጅ መንሻ የሴትነቴ እንድጠቀምበት በግልጽ ነገረኝ። መልስ ሳልሰጠው ከቢሮ በመውጣት ጭር ወዳለ ቦታ ሄጄ እስኪወጣልኝ አለቀስኩ። አልቅሼ ሲወጣልኝ እዛው እንደተቀመጥኩ አባቴ በነበረበት ሰዓት አንዳንድ የሰፈራችን ሴቶች ያደርጉና ስሰማ ሳይ እንዴት እንዲህ አይነት ነገር ታደርጋለች ብዬ በእነሱ ላይ መፍረድ ትዛለኝ። አንዳንዴ በህይወታችን ውስጥ አንድ ነገር ለማድረግ ወይም ላለማድረግ ህይወት የምትሰጠን ምርጫ አንድና አንድ ብቻ ይሆናል። ይህኔ መርጠን ሳይሆን ህይወት መርጣ የሰጠችንን ከመቀበል ውጭ ሌላ ምርጫ የማይኖርበት አስከፊ ጊዜ ይጋረጽብናል። እዛ ድርጊት ውስጥ የገባበት ምክንያት ሳናቀው ሰው ላይ ለምን እንዲያደረገ ብለን መፍረድ እንደሌለብን የተረዳሁት እኔ ምርጫ ሳጣ ነበር። ማንም በፈለገው መንገድ ቢተረጉመው አማራጭ ያጣ ሰው ደግሞ ወዶ ላልገባበት ድርጊት ፈጣሪውን ይቅርታ ከመጠየቅ ውጭ ምን አማራጭ አለው? ይሄ ቻይናዊ በፍጹም እኔ ላይ እንደዚህ ያደርጋል ብዬ አለችና አንቋን ጠራርጋ በረዥሙ ተነፈሰች። ታክሲ ሊያገኙ ወደሚችሉበት ቦታ መሄድ ጀመሩ። ምኞት በጣም ብታዝንም ሀዘኗን ደብቃ ቀለል ለማድረግ እየሞከረች ይሄ የአንቺ ብቻ ስህተት አይደለም፣ የብዙዎቻችን ስህተት ነው። በሰለጠነው ዓለም ያሉ ሰዎች
ከኛ የተሻለ የሚያስቡ ለሰው ሰብአዊ መብት የቆሙ ከጥቁር ወንድ የተሻለ ብር ብቻ ሳይሆን የተሻለ አስተሳሰብም ያላቸው ይመስለናል። ግን እነሱ ውስጥም ስንት በንፍጥ ብቻ የተሞላ ጭንቅላት፣ ጭቃ የሆነ አስተሳሰብ ያላቸው እንዳሉ ስለማንገምት እንሳሳታለን አለቻት። ክፍል 7 ይቀጥላል።